የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሴክተሩን የ2011 በጀት ዓመት ማጠቃለያ ሪፖርት፣ የ2012 በጀት ዓመት እቅድና በበጀት ዓመቱ የመጀመሪያ ሩብ ዓመት አፈጻጸም ግምገማ እንዲሁም የቀጣይ አቅጣጫ ላይ ባለድርሻ አካላት በተገኙበት የምክክር መድረክ አካሂዷል። የቢሮው ኃላፊ አቶ ተዘራ ወልደ ማርያም በመክፈቻ ንግግራቸው የተቋሙን የማስፈጸም አቅም ግንባታን ለማጎልበት በመልካም አስተዳደርና በሰው ሀብት ልማት ላይ ትኩረት ተሰጥቶ ይሰራል ነው ያሉት። ያጋጠሙን ጠንካራና ደካማ ጎኖችን በመለየት ጠንካራዎችን በማስቀጠል እና ድክመቶችን በማረም የቀሪ ወራትን የካሳ እቅድ በማዘጋጀት በየደረጃ ያለውን የተቋማችን አገልግሎት ተቀባይ የሆነውን ደንበኛ መካስ እንደሚጠበቅብን ሙሉ እምነት አለኝ። የተገልጋይ እርካታን ለማረጋገጥ ልዩ ትኩረት ሰጥቶ እንደሚሰራ የተናገሩት ኃላፊው ፍትሐዊ የሰራተኞች ምዘና እንዲረጋገጥ እንሰራለንም ብለዋል። ከከፍተኛ ትምህርት አግባብነትና ጥራት ቁጥጥር ኤጀንሲ ጋር በቅንጅት እንደሚሰራም ጠቁመዋል። በአንዳንድ አካባቢዎች የሚስተዋሉ የህገወጥ ቅጥር ምደባ፣ ዝውውር እና ደረጃ እድገት እንዲሁም ደግሞ የሐሰተኛ ትምህርት ማስረጃ ቁጥጥር ከከፍተኛ ትምህርት አግባብነት እና ጥራት ቁጥጥር ኤጀንሲ ጋር በመተባበር በጥብቅ የሚሰራ ይሆናል። ባለፈው በጀት ዓመት የተሻለ ውጤት ያስመዘገቡ ዞኖችም የአፈጻጸም ሪፖርታቸውን አቅርበዋል። ከእነዚህም መካከል የስልጤና የወላይታ ዞኖችን አነጋግረናል። እኛ ግንባር ቀደም ተብለን የተለየንበት ዋና ዋና ነገሮችን ሳይ፣ አንደኛ በዞን ደረጃ የመልካም አሰራር ችግሮችን እየለየን የምንገመግብበት አሰራር ጠንካራና ወቅታዊ ችግር ፈቺ እየሆነ ከመሆኑ ጋር ተያይዞ ነው። ዞን አስተዳደር እያንዳንዱን ተግባር በየሩብ ዓመት ይገመግማል። ሁሉንም ሴክተር መስሪያ ቤቶች ኃላፊዎች በተገኙበት እያንዳንዱ አፈጻጸም ስለሚገመገም በዚህ መነሻ ነው የተሻለ አፈጻጸም ሊኖረን የቻለው። በውይይቱ የተገኙት የክልሉ ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ወይዘሮ ቀመሪያ ረሻድ በዞኖቹ ሪፖርት የመልካም አስተዳደር ችግሮች ተፈተዋል የሚልና የተገልጋይ እርካታን ከፍተኛ ደረጃ ላይ እንደደረሰ በሪፖርቱ መቅረቡ ሊፈተሽ እንደሚገባው ጠቁመዋል። በየአካባቢው የህዝቡን ጥያቄ ምላሽ ከመስጠት ጋር ተያይዞ ያሉ ሰፊ ችግሮች አሉ። ከተገልጋይ እርካታ ጋር ተያይዞ አሁን እንዳየነው አብዛኛዎቹ ከ90 በላይ 80% በላይ ተገልጋይ ረክቷል ይላል። ይሄ ትክክል ነው ወይ? አሁን ታች ወርደን ተገልጋዩን ብንጠይቅ ረክተናል ይላል ወይ የሚለውም ጭምር ይሄ በተለመደው አካሁን ሳይሆን በሌላ አማራጭም በሌላ ሲስተምም ጭምር ይሄ መታየት አለበት የሚል ሀሳብ አለ። ተቋሙ በቀጣይ 15 ዓመታት የመዳረሻ ወይም ፍኖተ ካርታ ተግባራዊ ለማድረግ እንደሚሰራም ገልጿል። የቢሮ ኃላፊ አቶ ተዘራ ወልደ ማርያም እንዳሉት የገጠር ቀበሌያት አስተዳደር ማጠናከሪያ ፕሮጀክት ስራዎች ማስቀጠልና በጥናት የመደገፍ ተግባራት በቀጣይ ይከናወናሉም ነው ያሉት።